ከኔ ጋር አብረን ትንሽ ነው መናገረው ስለ ኢየሱስ ነው መናገረው የለም ሌላ አይደል ከኢየሱስ ጫው ሌላ ከየት ይመጣል አልቋል እኮ እኛ ምንም የለንም እንኳን እኛ ምስኪኖች ሁሉ ያለው እግዚአብሔር ጨርሷል እና ባለጠጋው እግዚአብሔር ራሱ የመጨረሻ ያለው ኢየሱስ ነው ስለዚህ እሱን ጉዳይ ነው ዛሬም ትንሽ ማነሳው ያው እንግዲህ እንደ 2000 ዓመት አካባቢ ተሰብኳል አሁን እኔ ማነሳው ሐሳብ 2000 ዓመት በትንሹ 2000 ዓመት ተሰበከ ወንጌል ነው የምሰብከው አዲስ ወንጌል እኮ አልሰብክም ስትሰብኩት ግን ወንጌል በባህሪው ከእናንተ በፊት የተሰበከ አይመስልም ኢነርጂው በጣም አለ በጣም ትኩስ ነው እንደዚህ አይነት ደግሞ የጌታ መገኘት በጣም መንፈስ ያለበት ቦታ ሲሆን ደግሞ ኢየሱስ ብቻ ደግሞ ይከብርበታል ክብር ለኢየሱስ ይሁን ብዙዎቻችን የምንወደው እግዚአብሔር ቃል ክፍል ነው ማነበው በቀደመው ኪዳን ብሉይ ኪዳን ላይ እንሂድና በጣም ኢየሱስ ብቻ ተጠቅቶ የተጻፈበት አንድ መጽሐፍና ምዕራፍ አለ ኢየሱስ ብቻ ነው ያለው እዛ ምዕራፍ ላይ እና እኔ በዚህ መጠን ይተነብያሉ ይብዩሉ አስባለሁ እኔ አሁን በዚህ አሁን ትንቢት በጣም ዲቴል ይነገራል በዚህ ልክ ግን ሰው ትንቢት ይነገራል ኢሳይያስ 53 ሰው በዚህ መጠን ፕሮፌሰር ያረጋል እንደዚህ አይነት ዳይሜንሽን ከውስጥ ይተነብያል መለኮትን መሬት አወርዶ ይተነብያል ስለ ሰው ሊተነበይ ይችላል አምላክ ስጋ ስለመልበሱና ምንም ቁጥር የለውም ሌላ ስለምንም ነገር ያወራ በኢየሱስ ብቻ ነው እዚህ ምዕራፍ አፍተር ኦል ይሄ ምዕራፍ የዘ ሆል ስክሪፕቸር ካርዲናል ሜሴጅ የጠቅላላ የመጽሐፍ ቅዱሳችን ዋናው ይሄ ነው ክብር ለኢየሱስ ይሁን ኢሳይያስ 53 እንደው ዝም ብሎ ሲነበብ ብቻ መልእክት ነው ይሄ ክፍል አብራራ አይፈልግም መንፈስ ቅዱስ ደግሞ በዚህ ያለ ምዕራፍ 53 12 ቁጥር ነው ያለው 12ቱንም ቁጥር ባነበው ደስ ይለኛል ምን ይችላል ሰዎች ተነስተን ቆመን ለቅዱስ ቃሉ ክብር በጌታ በኢየሱስ ክርስቶስ ስም አነበዋለሁ ኢሳይያስ ምዕራፍ 53 ከቁጥር 1 እስከ 12 እንደዚህ ይላል የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቀ መሬት እንደ ሥር አድጓል። መልክና ውበት የለውም። ባየነውም ጊዜ እንወደው ዘንድ ደም ግባት የለውም። የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። ሰውን ፊቱን እንደሚሰውርበት የተናቀ ነው እኛም አላከበር ነው በእውነት ደውያችንን ተቀበለ ህመማችንንም ተሸክሟል እኛ ግን እንደ ተመታ በእግዚአብሔርም እንደ ተቀሰፈ እንደ ተቸገረም ቆጠር ነው እርሱ ግን ስለ መተላለፋችን ቆሰለ ስለ በደላችንም ደቀቀ የደንነታችንም ተግሳጽ በእርሱ ላይ ነበረ በእርሱም ቁስል እኛ ተፈወስን እኛ ሁላችን እንደ በጎች ተቀበዝብዘን ጠፋን ከኛ ያንዳንዱ ወደ ገዛ መንገዱ አዘነበለ እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ ተጨነቀ ተሰቃየ አፉንም አልከፈተም ለመታረድ እንደሚነዳ ጠቦት በሸላቾቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም በማስጨነቅና በፍርድ ተወሰደ ስለዚህ ኃጢአት ተመቶ ከያዋን ምድር እንደተወገደ ከትውልዱማ እናስተዋለ ከክፎችም ጋር መቃብሩን አደረጉ ከባለ ጠጎችም ጋር በሞቱ ሆኖም ግፍን አላደረገም ነበር በአፉም ተንኮል አልተገኘበትም ነበር እግዚአብሔርም በደዌ ያደቀው ዘንድ ፈቀደ ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል እድሜውም ይረዝማል የእግዚአብሔርን ፈቃድ በእጁ ይከናወናል ከነፍሱ ድካም ብርሃንን ያያል ደስም ይለዋል ጻድቅ ባሪያዬ በእውቀቱ ብዙ ሰዎችን ያጸድቃል ኃጢአታቸውንም ይሸከማል ስለዚህ እርሱ ብዙዎችን ይወርሳል ከሃያላንም ጋር ምርኮን ይከፋፈላል ነፍሱን ለሞት አሳልፎ ሰጥቷልና ከአመጸኞችም ጋር ተቆጥሯልና እርሱ ግን የብዙ ሰዎችን ኃጢአት ተሸከመ
سلامس أنيوتشم مالد أكير تلوت النارك يتكادسوا جو تشاتشن كفارك يرارا لن منفس كدوس يسوس اللي أكبر بزيال عندنا زمر وارك أنت مسكن يسوس لاي زي ما ست أنت مسكن نفساتن اندى تك اي نوارك يا كريستوس ان فكر اندى غنى وستاتن كاسك اسكبن منفس كدوس بمكاكلاتن لما نور ملك تين نارك نامسكن هال ودى منفلق وادى لما يوسد كان يالله ودى يسوس نو يوسد كان يالله يسوس وست لتكتن يفلقن هلو يسوس اندى اغن يولد تارك ينا كان بمولو يسوس اندينا خاول التارك هلن تناكين با يسوس اندي وات منفس كدوس بمكاكلاتين سألوت مزمور ماركو يسوس داقمو نلمنا اللن اندي باللونيتا دمو سنكتل يسوس ناس كتل اللن لتاكبرو يجمركو يسوس انفس اما اكبرو برسو موارد يتغلط او نيمة الرشاون هاي لهنا ساين لجين يادك مني حال كبرن اندغلط قاساين زلالة ماتشن نمك اي رشالو سو بچان الزبيت اندي سبسبو بمنفس اندر رسرس يارغان سو بچان كبري هون اللي يسوس يسوس سمسيطرا كذي قوي الفال سمسيطرا منجلا يرامدال سمسيطرا ودا يسو قوادا يقبال سمسيطرا كبابيون يانك انك اوال يقهنم دجوش لقومو هاي چلوم رزيست هاي درقم سمه يسوس نل مديرينك انك ال منفساوي عالمو من لاشي سات اوال أجان إنتو جاوك أطال يسوس إيسم بيتشا كبروال إيسم بيتشا قلبتو اللي مبارك كلتال إيسم بيتشا آت إنتا جنن بفيتو إندوها يافصوال بزيسم فيتي أميك أم تقداروت يلم جوك بلونا يسوس بلستي رها باريانو ماريا لو فاريانا ما لودراليا غوبوريانو سياما يوبور روبو يسوس بسم لا يالا اسات اسم لا يقبا بسم لا يالا قلبت اسم لا يقامت باونت باونت اياك ايو چاچنن ايا سمن سمن اناك عللو سمع لك ليلو هاي الفسو بطال بسم لا يورد وقلبت متأن اللوم لمزن عيشلم اندزين قلبت هام نگر بمدر فتلاي متو عاكم سمع بچانو بزي متأن قلبت هام يسوس بنيا سايز لكات سرا بتك أباهو لكنو متسرا انتعره اللين يالم من نون اندتسرا انتعره اللين يالس اللينه هلون دي ملس انتاره اللين يالس سبنه هلون دي نكا انتاره اللين اين نماني مالس اللينكو من دي نل انتاره اللين يسوس يسوس يقول الله شو جوچا چون كفركو يقول الله شو اغزيابير يقول الله شو سمون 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 ايه سم سيطارا امين متا يمنفس هسارا رايا اللوني منافس توچ زيا كبابي سي متو يال إني أعلو إيه الله شو إيز الزبيت ما بتعمل تكفتنا إيه الله أكابي ولا يجن أمي ترمس يجعل ما من فسالي أمي ترمس إيه الله مندر مندر وستلوس يجوا يا الله زاري سمين أرثانال مندر كله يصدق إيش بيتا كريستيان زي كم تكلوا يترسى أكابي ويتارس من دروه اللبذي سم إسعاد ياز
አንተን የማያቁ ሰዎች ማየት ይጀምሩ። አወራኝ ይበሉ። አምላካቸው መጥቶ አናገረኝ ብለው ወደዚህ ቤት ይምጡ። ተራመድ ብቻህን። ወክ አርግ እዚህ መንደር ላይ። ወክ አርግ እዚህ አካባቢ ላይ። በሰው የማይደፈሩ ይደፈሩ። ስጋ ለባሽ የማይነካቸው ሰብረው ግባ። ጮክ በሉና ኢየሱስ በሉ። እንደ መሬት መንቀጥቀጥ ያለው እዚህ አካባቢ አርዝኩዌክ የተንጠለጠለ ሁሉ ይራገፋል። አሜን። የተጣበቀ በሙሉ የተላቀቀ ሲወድቅ አየዋለሁ። አሜን። እዚህ ቤት ይወላችሁ ፐርፎርም ለማድረግ አይደለም። እዚህ ቤት ይሄ ቤት እንደዛ አይነት አይደለም። አይፈቅድም። ቤቱ ፐርፎርማንስ አይደለም። የእግዚአብሔር ክብር ነው የሚሰራው። የኢየሱስም ብቻውን ይሰራል። ኦርደር ላይ ተጠበቅ ይችላል። ምናልባት ፍሬምወርክ ምናም ላይኖረው ይችላል። የኢየሱስም ያዘበራረቀ ይሰራል። ይወላችሁ ስሙኝ። ሲሰራ አይጠነቀቅላችሁ። ደስ ይላችሁ ላይላችሁ አይጠብቃችሁም። እናንተን አልፎ ሲሰራ ያያለሁ። በኋላ ትረዳኛለች ብሎ አልፎ ሲሰራ አያለሁ። በኋላ ይረዳኛል ብሎ ቀድሞ ሲሰራ አያለሁ። አንገብጋቢ በሆነ ጉዳይ ነው እግዚአብሔር በዚህ ያለው። በጣም ለመስራት የቸኮለ መንፈስ አለ። በጣም ለመስራት መጥቶ እንደዛ አይደለም። እንደ ባለ አንድ ጥርስ መሄጃ አረግሻለሁ አላት። ምንድ ፎከስድ ነው። ቀጥሎ መገልበጥ ቀላል ነው። አንድ ከሆነ እንትን ኃይል ዲስትሪቢዩተር ነው አዛው ጋር ያለው። እናመሰግናለን። አሜን። ኃይል አለ እዚህ ቤት። አሜን። ኃይል አለ እዚህ ቤት። አሜን። ኃይል አለ እዚህ ቤት። አሜን። በእውነት ተሰምቶን ብቻ አንወጣም። እውነተኛ ስለሆነ ሚነካን ቅይር ከዛን ቀን ጀምሮ የሚባልበት እንደ ሪፈረንስ የሚወራ። እናመሰግናለን። ከዚህ ቀን በኋላ ያለው ከዚህ ቀን በፊት ካለው ጋር ልዩነቱ የተገለጠ ይሁን። እናመሰግናለን። ሁሉም ሲገባን አይደለም፣ አንዳንዱ ሳይገባ ነው የምትሰራው። ኢየሱስ ከሞት ከተነሳ በኋላ አስተዋሉት ነው የሚለው። ካለፈ በኋላ ታስተውለዋለህ ያልከው። እናመሰግናለን። ነግረህን ያልገባን ነገር ብዙ ነው። አስረድተህናል እኮ ግን አልገባንም። እናመሰግናለን። ምንም ነገር በምክንያት ነው የሆነው። ተመስገን። ኢየሱስን አድምቀው። በጥቂቷ ደቂቃ ሁሉም ይግባን ብለን አንለምንህም። ኢየሱስ ከሰራው በጣም ትንሿን ንገረን። ፍራክሽኗ ብትገባን ህይወታችን እንደሚገለበጥ እናቃለን። ድብልቅልቃችን እንደሚወጣ እናቃለን። መንፈስ ቅዱስ ይህንን አስረድተን አድነን፣ ይህንን አስረድተን ትውልድ ይዳን። እናመሰግናለን። የሚቀረን ጊዜ በስም የተባረከ ይሁን። በኢየሱስ ክርስቶስ ስም ጸልየናል። ኢሳይያስ 53 በመሰረቱ ይሄ ኢሳይያስ የሚባለው ሰውየው ራሱ ይሄ ነብዩ ኢሳይያስ ራሱ ብሉይ ኪዳን ላይ ካሉ በጣም ታላላቅ ነቢያት መካከል አንዱ ነው አይደል? ኢሳይያስ ከታላላቅ ነቢያት መካከል አንዱ ነው። በጣም የተማረ የሚባል ነብይ ነው። በዚህ በጣም የተማረ ነው። በጣም ኤጁኬትድ ነው። በዘመኑ የራሱን የትንቢት መጽሐፍ የጻፈ ሰው። በጣም የተማረ ነው። በጣም ከፍተኛ ከሆነ ፋሚሊ የመጣ አይነት ሰው ነው። የራሱን የትንቢት መጽሐፍ የጻፈ ሰው ነው። የብሉይ ኪዳን ወንጌላዊ ነው። ሰውየው መሲያዊ ነው። መጽሐፉ ስለ ኢየሱስ በኢሳይያስ መጠን የተነበየ ሰው የለም። ከምዕራፍ 6 አካባቢ ጀምራችሁ ብታነቡት በጣም ጥቅጥቅ ያለ ነው
ስለ ኢየሱስ ክርስቶስ በመናገር እና በጣም መሲያኒክ ኤክስፔክቴሽን ያለበት ትንቢት ነው። ትንቢት ለማለት ይከብደኛል እኔ ወንጌል ነው ኢሳይያስ ወንጌል ነው ሰውየውንም ነብይ ማለት ይከብደኛል አጠገቡ ቆሞ የሚጽፍ ነው የሚመስለው ሲጽፍ በጣም ቪዥዋላይዝ ያደርገዋል ሲጽፈው 3D ነው የሚመስላችሁ ነካይ ሲል የሚዞር አይነት ወሬው አብሮ ያሳለፈ አይነት ሰው ነው የዛ ዘመን የኖረ ስለ ኢየሱስ ይወራ የዛን ቀን የነበረ የሞተ ቀን የነበረ ነው የሚመስለው ምክንያቱም ስናየው ናን ይላል ሲጽፍ እንዴ ስናየው መስሎን ይላልና እንደዚህ እያየው እንገምተው ይላል ኢየሱስ የነበረ አመት ላይ የነበረ አይነት በተለይ የኢየሱስ የሲቃዩ የሞቱ የአይን ምስክር የነበሩ ሰዎች ኢሳይያስ በዚህ ቦታ ላይ በጻፈው መጠን አልጻፈ ያዩ ሰዎች እንኳን ኢሳይያስ የክርስቶስን መከራ ባስረዳበት መጠን አይተው እንደዚህ ያዩ ጽፈው በዚህ ልክ አልጻፉት በጣም ጥልቅ ነው በጣም ሰፊ ነው እያንዳንዷ የሚጠቀማት ቃል pregnant word ነው በጣም ብዙ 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 ትርጉም ያላቸው ናቸው እያንዳንዱ ቃል verse አይደለም word between the line እንዲህ በመስመር በመስመር ከፍላችሁ ብታዩት እድሜያችን ያልቃል አያልቅም ይሄ ምዕራፍ ይሄንን የክርስቶስ ኢየሱስን ሲቃይና ውርደት መዋረድና መኖር ሳይሆን አንደርስታንድ ማድረግ አይቻል በዚህ መጠን መዋረድ አይደለም በዚህ መጠን የተዋረደ ማወቅ የኢየሱስን ውርደት በዚህ ልክ መረዳት ከባድ ነው ምዕራፍ 53 አይደለም አይደል የሚጀምረው ምዕራፍ 52 ቁጥር 13 ነው የሚጀምረው ምዕራፍ 52 ቁጥር 13 ላይ ነው የሚጀምረው ስለ ኢየሱስ መናገር በጣም ዲቴል ነው ክብር ለኢየሱስ እኔ ምናልባት ሁለት ሶስት ቦታ ነው መነካው ከዛ በላይ አልነካም እናንተ ቤታችሁ ዝገቡ በደም ቁጭ ብላችሁ በመንፈስ ሆናችሁ ከቻላችሁ ተንበርክካችሁ አንብቡት ይሄ ምዕራፍ 53 ስለ መሲህ የተነገረ የመጀመሪያ ትንቢት አይደለም ኢሳይያስም ስለ መሲሁ በመናገር የመጀመሪያ ተናጋሪ ነብይ አይደለም ከኢሳይያስ በፊት ብዙ ነቢያቶች ብዙ ነገስታቶች ብዙ ካህናቶች ስለሚመጣው መሲህ ተናግረዋል ኢሳይያስ የመጀመሪያ የመሲህ ትንቢት ተናጋሪ አይደለም ኢሳይያስ ግን ብዙዎች የተናገሩለትን መሲህ ያየበት አንግል የተለየ ኢሳይያስ ኢየሱስን ያየበት ኮርነር የትኛውም ከሱ በፊት የተነበየ ሰው ባየበት መጠን አይደለም የተነበዩላቸው ንጉስ እንደሚነሳ መሲሁ ሲመጣ እስራኤልን ነጻ እንደሚያወጣት መሲሁ ሲመጣ ለእስራኤል ዴሊቨራንስ እንደሚያረግ የሚሰቃይ መሲህ ማንንም አይጠብቅ the suffering messiah the suffering servant ሚሰቃይ ግን አይጠብቁም ድል አርጎ ነጻ ያወጣናል ብለው ሲጠብቁ ኢሳይያስ እኔ ተገለጠልኝ የሚለው የሚሰቃይ የሚወረድ አይደለም ኢቭን ይሞታል ታግቶ ነጻ የሚያወጣ አይደለም የሚሸነፍ ነው አቅም የሚያጣ ነው የሚደቅ ነው የሚወረድ ነው ስተታለባ ነው የኢሳይያስ መሲህ ግን ይዋረዳል ኃጢአት አያቅም ስለ ብዙ ሰዎች ግን መስዋዕት ነው ለዛ ነው ምዕራፍ 53 ቁጥር 1 ላይ የሰማነውን ነገር ማናምኗል አይቀበሉትም ለዛ ነው ለብዙ 100 ዓመታት ምዕራፍ 53 በእስራኤላውያን ምኩራብ አይነበብም ነበር አይቀበሉትም አናነበው ይላሉ አንጠብቅም ይላሉ ኢሳይያስ እንዳል የሰማነው ነገር ማናምነዋል የእግዚአብሔር ክንድ ለማን ተገልጧል ኢየሱስን እኮ ነው የእግዚአብሔር ክንድ የሚለው the extended god የተዘረጋ መለኮት ነው ሰው ለማዳን የወረደ አምላክ ነው ይሏል የእግዚአብሔር ክንድ የትኛው
أمي واردو أمي دقاو هي كذيبو حالا يالو بيسوس ما واردو ستتغلط حايل بحر كفلو سوالا دانم اكزيبر كغبت عوتو تواجه بدربدان يكاروت أمكوان يزلالي ميوت ليسات عجو يتنقر الله جووت أمكوان عالقبو بحر ميأكل نقر تكفلو سماي تزغتو سماي تكفتو ياهولو يبلو يكيدان عزدنكات تامرات تدرغو عندم سو يزلالي ميوت عالقنيم يادرغو تسو وچم عالقنيم أمكوان يأيو بكرستو سيكاي يسو زلالي شفت عالقو የመጨረሻው ኃይል የታየው የኢየሱስ ሰፈሪንግ ላይ ነው ልጁን ያደቀቀ ነው እግዚአብሔር ኃይሉን ያሳየው እግዚአብሔር እስከተለመደ እግዚአብሔር ክንድ ተፈልጎ አይገኝም ተገልጦ ነው ሪቪልድ ነው የሚሆነው ዲስከቨር አይደረግ ምክንያቱም እጃቸው ላይ እኮ ጠቅልል የተሸከሙ ሰዎች ናቸው የሰቀሉት የጉ መመራን እኮ ናቸው የገደሉት ቢያገኙት ያገኙት ነበር ለማን ተገልጧል መወለዱን ዝም ብሎ ባንዲት ቁጥር ላይ እንደዋዛ ነው የሚያልፋት 10 11 ቁጥር ኢሳይያስ የሚፈጀው ሲቃዩ ላይ ነው ፓሽን ላይ በደረቀ መሬት ላይ እንደ ቡቃያ አድጓል በቅሏል እንደ ስራ አድጓል ይሏል ኢየሱስ በደረቀ መሬት ላይ ነው ተዋል 400 ዓመት ተዘግቶ ጠል ከሰማይ አግኝቶ ማያቅ ደረቀ መሬት ላይ ነው ኢየሱስ የበቀለ ምንም አይነት ነብይ መጥቶ ያቀ ምንም አይነት ድምጽ መጥቶ ማያቀ በመሬት ላይ ነው ኢየሱስ የመጣው ጠል አግኝቶ ያቀ መሬቱ በደረቀ መሬት ላይ ነው የበቀለው ለኢየሱስ የሚመች አልነበረም መምጫው መሲሁ ሲመጣ ዌልካም አይደለም ያሉት የተወለደ ቀን ነው ብዙዎች የተገደሉት በደረቀ መሬት ላይ እንደስር ነው ያደገው አሸንፎ ወጥቶ እንጂ ተስማምቶ አይደለም ማለት ይሄ መሲ ነው እኔን ያዳነኝ የኔ መሲ እንደዚህ አይነት እግዚአብሔር መሲህ ነው ሽንፉል ዴዝ አማማት ሽንፉ እሚያቁት ለምን ሸሹ አለቅሳቸው ጴጥሮስ ለምን ጥሎት ሮጠ አለቅሶ አሳፋሪ ነው አማማቱ ሂስቶሪካሊ ከኢየሱስ ጋር አብሬ መሬት ላይ ብኖር ኖሮ እንደዚህ አይነት ሞት እየሞተ ህጉ ላይ እኮ ተጽፏል አሟሟቱ የተረገመ ይሁን ብሎታል እኮ እርጉም ነው ሲጠላው ትሮጥ አይሁድ ምልክትን የግሪክ ሰዎች ጥበብን ይሻሉ እኛ ግን የቸርች ድምጽ ነው የጳውሎስ አይደለም እኛ ግን የተሰቀለ ኢየሱስ መስቀል ላይ ባይሞት መንፈስ ቅዱስ አይወርድም ኢየሱስ መስቀል ላይ ባይሞት ይሄ ጉባኤ አይኖርም ኢየሱስ መስቀል ላይ ባይሞት እነዚህ ምናረጋቸው አይኖሩንም አባ አይታረቅም ከሰው ጋር ዘላለም የሚባል ነገር አይኖርንም የመጨረሻው እግዚአብሔር ከእንዴ ተገለጠው በኢየሱስ ክርስቶስ መዋረድ አንድ ቁጥር ላንብብላችሁ ቁጥር 4 በሙሉ ሲቃዩ ስለሆነ ቁጥር 4ን ብቻ ላንብብላችሁ መቼስ በጣም ብዙ ጊዜ ተዋረደና የተሰቃየ ሰው ስንጠየቅኛ ኢዮብ ነው ምንለው ኢዮብ እንኳን በዚህ ልክ ሊወርድ አንደርስታንድ አያረጋውም ይሄን የኢየሱስ ሲቃይ ያቆሞ የተገረፈ ቀን አይደለም መስቀል ላይ የሞተ ቀን አብረውታል
እንደዚህ ይላል ቁጥር 4 በእውነት ደዌያችንን ተቀበለ ለማማችንም ተሸክመዋል ደዌያችንን ተቀበለ ለማማችንም ተሸክመዋል ይልና ቀጥሎ ምንድነው የሚለው እኛ ግን ለምን መሰለ እንደዚህ ስናየው እዛ ቁጥር 3 ላይ እንወደው ዘንድም ግባት የለውም unfavored ነው ከሶማ ለይታ ተወዶ አጣቀፈው ሜደ አትስሙ ያው ግልጽ ቃል አይደለም ግልጽ አይደለም እንወደው ዘንድም ግባት የለውም አትወዶ ዩኒክም አይደለም ከመሃል ባይዘው እሱ ነው አትለውም እንኳን እዚህ ቀን እንዳይመስል ይሁዳ ሊገ የሸጣው ቀን ሄጄ መስመው እሱ ነው አለ ያን ያህል አይለዩትም ኦርዲነሪ ሰውዬ ነው 13ኛ ሰው ሊመስል ይችላል ካልሳምኩት ጴጥሮስን ይዘው እንዳትሄዳሉ አለና እኛ ግን በእግዚአብሔር እንደ ተቀሰፈ እንደ ተመታ እንደ ተጎዳ ቆጠር ነው የኔ በደል እኮ ነው እንደዚህ ያረገው የነሱ እኮ ነው የወሰደው ምን ያህል ሰው እግዚአብሔርን ሚስ እንዳረገው ይሁን እየተሰቃያለው ለነሱ ለሚሰቃየው የሚሰቃይላቸው አይተውት እግዚአብሔር የቀሰፈው አሉት የተጎዳ ነው የተመታ ነው በእግዚአብሔር እግዚአብሔር ብርሃን ይስጠን አሜን እውነቴን ነው ማለት ወንጌል እዚህ ውስጥ ነው ወንጌል ይሄ ነው ወንጌል ይሄ ነው በጣም የሚያስደምሙን በጣም ብዙ ነገሮች ሊኖሩ ይችላሉ መጽሐፍ ቅዱስ ላይ ወደዚህ የሚመሩ ናቸው ወንጌል ይሄ ነው ኢየሱስ ስለ ኃጢአተኞች ሞተ ወደ እግዚአብሔር መንግስት እንመጣ የሰማነው የመጀመሪያ ቀን ስብከት አይደለም ይሄ አድገን ስንበስል እዚህ ውስጥ ነን በጣም ማቹር ስናረግ ምናሰላስለው ስለ ኃጢአት የተሰቃየ ነው ቀደምም ይድን እዚህ ጋር ሲዘምር ነበር አይደል የተሰቃዩለት የተንከራተቱለት የሞቱለት እኮ ለዚህ ጉዳይ ነው ለዚህ ጉዳይ የሞተ ስላስነሳ አይደለም ጳውሎስ ለኢየሱስ የተሰቃየለት ሞቶልኛል ብሎ ተሰቃየልኝ ብሎ ነው ህይወታቸውን አብሴንድ ዳውን የገለበጠው ይሄ ነው የክርስቶስ መከራ ነው የክርስቶስ ሞት ነው እንዴ አስጨራሽ ነው እንደዚህ አይነት ነገር መከተል ለምን መሰለ ብዙ ጊዜ ሰው ሚስ ያረጋል ኢየሱስን ሚስ አርገውታል አንተና አንደርስታንድ ላይ ያረጉ ይችላሉ ስታወራ ማናምኖአል ብለ ነው የሚጀምረው እሱ እንኳን ከሰማይ ወርዶ 12 ነው ያገኘው ሲዝቅ አንድ ወደቀ 11 ነው ላፍ ዘሪ 12 ነበር አንዱ ዱባል 11 ይዞ ሄደ የሰጠኝን እነዚህ መልሼ ይውላ አንተ ሰጣለሁ እሱን እንኳን ሚሳርጎታል ህግ የሚያቅ ህዝብ ሚሳርጎታል በጥንቃቄ ከከሙን ከመናምን አስራት የሚያወጣ ሚሳርጎታል ጣዖት የሚያመልክማ ሲጀመርስ እንዴት አንደርስታንድ ያደርገዋል መለላችሁ መሰላችሁ ሰው አንደርስታንድ ባያረጋችሁ ዲስአፖይንት እንዳትሆኑ እስኪገባው ደጋግመን እናወራለን ካልገባውስ እንደግመዋለን ቀይር ሲል እንደግመዋለን ይህንን ርዕስ የምናቆመው የሞትን ቀን ብቻ ነው እውነቴን ነው የምላችሁ አሁን ኢሞሽን አይደለም አሁን ኮንቪክሽን ነው አሁን ስሜት ሞቀ ሲለን እምንኖረው ጉዳይ አይደለም በቃ ይሄ የህይወት አቋም የሰውነት ክፍልህ ነው ካለመዳችሁ አስለምዱት ራሳችሁን ቆጠርከ አስለምደው ኢየሱስን ብቻ ነው እምኖረው ለምን እሱ ብቻ ነው የሞተልኝ እሱ ብቻ ነው የተሰቃየልኝ የሚወድ ሰው ሊሰቃይልህ ይችላል ለሰቃይልህ ብሎ ሊሰቃይልህ ይችላል ያድነህ ግን አይችልም አድነህ ኢየሱስ እኮ ለኔ ለመሰቀል ፈቃደኛ ብቻ አቋደለም ማዳንም ይችላል
لسكايله بلو بتشاكو للم عدنو نيالم اكزيابير يتاك أبالو هيننو إسايياس بتعام كبار سونو بكزيابير بكل قومونو ميو ميساك أيونا قلقاي The suffering servant بلو ميقال بكزيابير بكل قومو إسايياس بنيا بكل قومو عدلم ميو ورد دلال قدر أسر رأي أجزيابير بدوي يادك أوزند فكادة إذا ياس نقرون understand ميارا قبت من قد بتعام يونيك أجزيابير نو يادك وين برال فكادة نيانا بر أجزيابير على بدوي يادك أن يالا مادان أو إين من قد أسكيدو مدكاك من مالتنا بدوي راسو تنش بوتا بيامات شون ديتنا متونت غنفان بيزو سون ديتنا ميونو سوسكن يالمن هلو بدل ما انت بدوي مشاك مراسو من مالا بدوي مدكاك قومو مهدو اي قرم ووك مارو كريست يدكاك او كالاي ان ياكو كاغونو كونو ميادكان كالايكو يرارا لنو السنوكو كالايكو نو ميادكاو اباتو بدوي يادكاو زند فقد جنك نبر يسقاي بدوي تكقال همم اكسبيرينس يارق نبر ادل يوم ماتي دروسي سميلوت دمان طبات بوال يلا دم دوب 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 همم نو يا تا تا ما بلوكو يجوال فساش حلقو وها طمطوت ادل فساش حلقو دي هدري نونو فساش حلقو درك همم نو لي ادقو فقد يلا اغزابير البقالو ኛ ለማዳን ልጁን እንደዚህ አርጎ አልበቃለ ምን ታረጋው አለ ሲሉት ይሞታል አለ መሰቃይታ ተሰቃይ የኢየሱስ ሲቃይ ይሄ መንገዱ ሞት ይቀላል መሞት አረፍት ነው በዚህ መንገድ ከመሰቃይት ይሄን ሁሉ ስለኛ በደልና ኃጢአት ተሰቃይቶ አልበቃ ብሎት ኢየሱስ ሞተ ብሎ አይደለም አይደለም ይጽፈው ኢሳይያስ ተሰቀለ ብሎ አይደለም ይጽፈው ከህያዋን ምድር ነፍሱ በግፍ ተወገደች አለ ንጹህ ነው እሱ አለ ታዲያ በግፍ ነው የተወገደው ነፍሱ አለ ከህያዋን ምድር አው ኃጢአት አለባኮ ነው እሱ እና በግፍ እኔ በጣም ሁሌ የምጨነቀው አንድ ቃል አለ ፍርድን ኢየሱስ ወደ ሰው ወሰደው ስለ የትኛው ኃጢአቴ ነው የምትከሱኝ አለ ለዘላለም ንጹህ የሆነ አምላክ ወደ ሰው ወሰደ ፍርድ ስለ የትኛው ኃጢአቴ ከሕያዋን ምድር ነፍሱ በግፍ ነው የተወገደችው ኢሳይያስ ኢየሱስ የሞተበትን ምክንያት የኛ ኃጢአት ነው ብሎ አቀረበው አሟሟቱን ደግሞ ጻፈልን ከአመጸኞች ጋር ነው የሞተው አለ ወንበዶች ማለት መሞቱን እኮ ነው የሚነግረው ከአመጸኞች ጋር ነው የሞተው አለ ከባለጠጎች ጋር ተቀበረ ብሎ ያርማትያሱ ዮሴፍ መቃብር ውስጥ እንደገባ ነገር ወንጌላት ላይ ያል ሲኩዌንሱን አይሰጥም ኢሳይያስ በዚህ መጠን መሲያዊ ትንቢት አታገኙም አዲስ ኪዳን ላይ ብሉይ ኪዳን ላይ የለም በዚህ መጠን ክብር ለኢየሱስ ይሁን ይሄ መሲህ ግን የሚሰቃየና የሚሞት ብቻም አይደለም ተነስተዋል ኢየሱስ ይነሳል የሚልም የለም አይደል ኢሳይያስ 53 ላይ ዘሩን ያያል የእግዚአብሔርን ፈቃድ በእጁ ይከናወናል ጻድቅ ባሪያ በእውቀቱ ብዙዎችን ያጸድቃል salvation ተሰቃየ ሞተ ተቀበ የኢየሱስን ፔን እየነገረን ብቻ ሰው ይሄ አው ድነት ያመጣል ብዙዎችን ያጸድቃል ውጤት አለው ምን
resurrection قاتلوس بزوجين بأوقاتو بوانجيل كونو بوانجيل كونو بأوقاتو بزوجين يا صادق قال أسوس صادق باري يعني بدوين ديدك يفكر بطن لجون إخيارين ديالو كاتن سيبون صادق باري سرعون شرسا إخيار يا الله يسوس فلفل مارك بشارن كهات يا تكا ينبرون قد زجع إخيار كهات يا تكا ينبرون كي زجع كذيب ولا كهات يا تكا ديل مارك وبذيب كلناه صادق باري بأوقاتو بزوج إيه هو هي نيشن أمي قطر حزب دنوال صادق باري بأوقاتو بزوج يا صادق قال بلو يكذيابير فقط بأجو برازر يسوس مسك الله سيموت زلالم تكأيروال منفسي لزلالم بس قال باش عينورم يا لكذيابير متعنا بوستاكو لزلالم ينورال أزورو يسوس أزورو ما أني مودنا هيك أربعين بلور برجع زبر لازال عالم برسوس أدوكوس تمانور تجعل تجعل يسوس موت يا سماعة موت هذا اللي أيه نبأولس نبأتروس بتأم لا لونجيل موتان سماعة كني اللي تبقوال سلام ما موت بس موت كن يتكفل هات يا تيلم يا سؤال اللي مسرع راسه هات يا تدمك فلا يجلم ما موت يسوس موت يفطرة تاريك أيروه بمدرم بسمايم يالوتن كراسو غار استارك اميلو بلجو دم نو قرسو الله لاغزابير يا صدقلني الله سقايتون انداترسوت مموتون انداترسوت منساتون انداترسوت مكبرون انداترسوت سمونون يمطال امين بتام رغطنيون بقرب يملسال إيه يتسك أيو مسيح كبرو يابرة دمكو يابرة كرقة لوط أليوسدن يسون عينت أكال لبسن يلبسو اللبس لبسن بكبر بث لنكبر بكر بثامن لسو يوسدن بفزو من دات رسو إيه أمنتن دي بدك هما يكتلم ألا سمونون من نكالاك البكبر ألا سمونون إيه مريتي لكانال إيه مريت يتوانال أي من يقتت كزيون أنا قرص لي أسكنه يسوع إن تأكل تيزال إيه غرافيتي ورزيست ما رجع أكل مريت أتاك أو لتسبوات كلم ودلائنا مسابو ماتيريالو سامعيني علو بكربي متعال عند تسك أي بتشان نورم بكبري ملصال بفسام يزيم نتصفات الله بأونت نفاس عندما يقسم سواد لنا السويمة تال شيء عربي تهدلش بتون زاري ما تيمت أنا بر مي ما تاكن يا تالك وكاني لو على بولس ماكسن يورو بايلوم تالك يملس على له عيناتين عينون أيوان هي دكما في تأكين في طلع قط معلم يا بران إنك تلال بأونتنا ملاش هلو يا ين ندال يا يرو على كامن آمن بمولو دمنا درسوا سوي سماه سرائي تنزوكوي متعال تدرمسوا يودكال تدرمسوا يودكال مريت من دينو متوني زانك لن يكبرناكو Oh my God Oh my God yang kelafu bermula otalu bagi tahu no nab Paulus berdikira netayalan kabato cincangan najual brother senilah cual ya zankan subuh cah kabat brother senaj sisters berdikira tak akfan ni dalan berkabar berkabar nikalak kalauan ruk adil بأونت يا كبرون اسكننا جنوا يتسكّلون نسبقوا عليه. بس يك عيونه على اللي يا كبرة. بزوجين بزيب بتا ثلاث تلاو سجاو بكل. بتا ثلاث تلاو صون نت بفسس ودمو بكل. وده كبر وجيت إذا نحجون قبل. يتحركنا بزينه. بمكروا استاركونه بكبر تكافي يركن.
يتسكلون عمنون عدل يكبرون ميكافلوت ارغت انيون ارغت انيون يسوس يملسا بونت ياني جنا درو امتى لوسي المسالاتشو متى اموت الله علاج اي ارغوم زيلو موت انسالو عليه تاو زيلو تنسى ايد الله علاج اياوت سي هيد املسالو بلو هيد ارغطانيون يملسا امين يالوم بمولو ارغوال يقرو ملسالو اسوان يارغاتال امين كبادون ارغوتال قلال نو ميقتلو يدنت سرا مفصم مسقل لا ممونو كباد موتوال ادرغوتال يدار مسبسب قلالو اسو ما يسبسبن ملائكتنا تشو كمندرو زوريا ميسبسبون كبباركو يسبسبونال او ماي جاد او ماي جاد አሰባችሁታል ይሄን ጉባኤ ዛን ቀን Oh my God ወንጌል ወደ ሙላቱ ሲገባ ሁ እምታወሩት ነገር በሙሉ እነት ሆኖ ስታገኙት ይሄ ነፍሳችሁ የምትቃጠልለት ነገር አካል ይዞ የሚዳሰስ አሜን አይ ሰማ ሄጄ ሴንስ አላረጋውም እነከዋል እነከዋል ፊዚካሊ እነከዋል እንደዚህ ፑ በጣም በቅርብ እኔማ ዛሬ ሁሉ ነው የሚመስለኝ ነፍሴ ነው የሚነደው ሲቃዩ ባዶ አልቀረም ብዙዎችን አጽድቋል ይኸው ተገኝቷል ኔሽንስ ሰማያትን አቋርጠው ይወጣሉ ብዙ ህዝቦች ማርች ያረጋሉ ወደ ሰማይ ማርች ሁነተኛው ዘጻት የዛን ቀን ነው የሙሴ ዘጻት ጥላ ነው ሁነተኛው ዘጻት ከሲኦል ከመሬት ወደ ሰማይ ነው ይሄኛው ነው ትክክለኛው ዘጻት አይ የዚህኛው ዘጻት ሙሴ ራሱ አብሮ ነው የሚወጣው ከኛ ጋር አውጭ አይደለም አይ የዚህኛው ዘጻት መሪ ኢየሱስ ነው ይዞን ብድግ እንላለን አንመለስም አይ ይሄ ዛሬ መጣያችን ግብጻና ነው የሚለው ቃል ወደኛ ይመጣል ምድርን ለዘላለም ተተናት እንወጣለን አሜን ፎር ጉድ አንመለስም አሜን ቻው ማንልም አንመጣማ አንመጣም አንመጣም አሜን ኢየሱስ ጌታ ነው በቃኝ ወዳጆቹ ኢየሱስ ተሰቃይቷል ኢየሱስ ስራችንን ጨርሷል ሄዷል ይመለሳል ይሄ ኮንፈረንስ ትክክለኛ ነው በቃ እንሄድበታለን ሰማይ ናፍቀን የሙጥኝ ብለን አሁን በእውነት ነው ማለት ይሄ መሬት በጣም ማይረግጥ ሰው ነው ምን ነው በቃ ለመነጠቅ የተሰጋጀ በቃ ይሄ እንትን ልቡ ስቅል ያለ ሰው ምን ሆነ መሄድ ሊመለስ እኮ ነው ጌታ እሚል ውጥት ብሎ ሄደ አካሉ የቀረ ሰማይ ሄደ ደዚህ አይነት ጴንጤ ነው እዚህ ቤት የሚሰራው ኦማናጭር ጸሎት አርግላችሁና ከዛን ዘምራለን